ሰላም ሰላም ጤና ይስጥልን ውድ የጤናችን ቤተሰቦች እንደምን ከርማችኋል? ሀሞና ነኝ ከጤናችን ቻናል። እንግዲህ ዛሬ ልንሰራላችሁ የወደድነው ፕሮግራም እንግዲህ የማንኮራፋት ችግር ነው። የማንኮራፋት ችግር እንግዲህ በአብዛኞቻችን መካከል በአብዛኞቻችን ቤት ኑሮ ትዳር ውስጥ የማህበራዊ ጫናን እየፈጠረ ያለ ተግባር ነው። ምክንያቱም አንድ ሰው ከጎናችን ተኝቶ በሚያንኮራፋበት ጊዜ ሰላማችን፣ ጤናችን፣ ምቾታችን ስለሚረበሽ ከዛ ሰው ጋር የሚኖረን ማህበራዊ መስተጋብርና የፍቅር ግንኙነትም ትንሽ ይረብሻልና ለመሆኑ ምንድነው መነሻው? መፍትሄውስ ምንድነው? ይታከማል ወይ የሚለውን ዛሬ ልንነጋገር ወደናል። እንግዲህ የማንኮራፋት ችግር የሚከሰተው ከአየር ሳንባ ወይም ወደ ሳንባ በሚወጣበትና በሚገባበት ጊዜ የሚያሳልፋቸው የአየር ቱቦ በቂ ሆነ ክፍተት ካላገኙ የሚያሳልፉበትን እንግዲህ የተመቻቸ መስመር የሚያስቀር ችግር ካጋጠመ የሚፈጠር የተዛባ ድምጽ ነው። እንግዲህ ማንኮራፋት እንግዲህ ይህን የማንኮራፋት ችግር የሚያስከትሉ ምክንያቶች በህፃናትና በአዋቂዎች ላይ የተለያዩ ቢሆንም የሚከሰቱበትን ቦታ ግን በአራት ክፍሎች ለይቶ ማየት ይቻላል። እንግዲህ አንደኛ የማንኮራፋት ችግር የሚታየው ከአፍንጫ እስከ ላንቃ ያለው የአየር መተላለፊያ ላይ ሲሆን ህፃናት ላይ ብዙ ጊዜ በአብዛኛው ጊዜ ኤድኖይድ የምንለው አይነት የቶንሲል ክፍል መጠን መጨመርና በአፍንጫ የሚያልፈው አየር ሲዘጋ የሚከሰት ነው። አዋቂዎች ላይ እንግዲህ ከቦታ ቦታ የሚነሳ ችግር ወይም ደግሞ ከዚህ ከላንቃ እስከ አፍንጫ የሚነሳ ችግር ላይ ማንኮራፋት በተከሰተ እንግዲህ ካንሰርን ጨምሮ ለሌሎች እብጠቶችና ሌሎች ምርመራ ማድረግ ስለሚሻ ነው። ሁለተኛው ቦታ እንግዲህ ከምላስ የኋለኛው ክፍልና በጎኑ ከሚገኙ ቶንሲሎች ነው። እንግዲህ ከዚህ ጋር ተያይዞ የሚከሰት ማንኮራፋት ደግሞ ከምላስ ጎን የሚገኙ ቶንሲል የማንኮራፋት ችግር ከመፈጠሩ በላይ በተደጋጋሚ እንግዲህ በቫይረስና የባክቴሪያ ኢንፌክሽን ሊፈጥር ይችላል። ይሄም የጤና እክል ሊያደርስብን ይችላል። ሶስተኛው እንግዲህ በአፍንጫና በመንጋጭላ አካባቢ የሚከሰት የአፈጣጠር ችግር እና በእነዚህ ቦታዎች ደግሞ ተነስተው የኋለኛው የአየር መተላለፊያ ሲዘጉ እብጠቶች ላይ እንደ ምክንያት ሆነው ይቀመጣሉ። አራተኛው እንግዲህ ቦታ የኋለኛው የአየር የምግብ ጋር እንግዲህ የአየርና የምግብ የሁለቱ የጋራ ማስተላለፊያ ግድግዳ ላይ የሚከሰት የጡንቻዎች መዛል ነው። ይህ እንግዲህ በስብ መሞላት፣ በእብጠት ወይም በሌላ በመግል መቋጠር ጋር የሚከሰት ነው። እንግዲህ ማንኮራፋት የሚከሰትባቸው ምክንያቶች ካየን መጠኑ ከሰው እና እንግዲህ ከሁኔታ እንደሚለያይ ነው። የአየር መተላለፊያ መስመር መጥበብ እንግዲህ መጠኑም ከሰው ይለያያል። እንግዲህ ይህም ልማዳዊ ማንኮራፋት ወይም ሃቢቹዋል ስኖር እንደ ሳምባ ከረጢቶች መጠንም መቀነስንም ብሎም እንግዲህ የሳምባ ደም ስሮች ግፊትና የልብ ችግር ላይ ሊፈጥር ይችላል። እንግዲህ ከዚህ ጋር ተያይዞ አካላዊና አእምሯዊ የእድገት ችግር፣ የጸባይ ችግር በተለይም ህጻናት ላይ ቀና አብዝቶ የመተኛት ችግር፣ በስራ መዛልና ውጤታማ ያለመሆንን እንግዲህ ተጽዕኖዎችን ሊያሳድሩብን ይችላል። ወደ ትዳር እንግዲህ አብዛኞቻችን ጋር የሚከሰተው ምንድነው? በትዳር ላይ የሚፈጥረው ጫና፣ ማህበራዊ ቀውስና መሰል ነገሮች እንግዲህ የራሱ ጉዳት አለ። ማንኮራፋት እንግዲህ የሚያንኮራፋው ሰው የፈጠረው የጤና ችግር እንዳልሆነ ይታወቃል። እንግዲህ በሀገራችንም የሚታይ ነገር ነው። እንግዲህ ሌሎቹን ለመመልከት ያክል ከዚህ ከማንኮራፋት ጋር ተያይዞ እንግዲህ ምልክቶቹን ከማንኮራፋት ጋር ተያይዞ ብንመለከት የዚህን ደረጃ እንግዲህ እያንዳንዱ የልብና የተነፋፈስ ምርመራዎችን ማድረግ ተገቢ ነው። ስለዚህ መፍትሄው ምንድነው? ማንኮራፋት እንዴት ወይም እናስቀር? ምን እርምጃዎችን ልንወስድ ይገባል የሚለውን ማየት በጣም አስፈላጊ ነው። እንግዲህ በአብዛኞቹ ጊዜ ህጻናት ላይ ከአፍንጫ ጀርባና ከምላስ ጎን ያለውን ቶንሲል ወይም በሰርጀሪ በማስወገድ የሚስተካከል ይሆናል። በአዋቂዎች ላይ ደግሞ እባጮችን እጢዎችን እንደሌሉ ከተረጋገጠ በኋላ ክብደት መቀነስ፣ ውፍረት ከማንኮራፋት ጋር ስለሚገናኝ የህክምና ኦክሲጅን እና የአየር መተላለፊያ ቱቦን እንግዲህ ማስፋት መሰል ሰርጀሪዎችን ማድረግ ይጠይቃል። እንግዲህ ማንኮራፋት እንደቀላል ችግር በማየት መዘናጋትም የለብንም። ያለንበትን ደረጃ ማየት ይጠይቀናል። ምክንያቱም
ማህበራዊ ችግሩ እጅግ የሰፋና አስከፊ ስለሚሆን፣ ምክንያቱም ቀን ደክሞ የዋለ ሰው ከጎኑ ያለ የትዳር አጋሩ ሊሆን ይችላል፣ ልጁ፣ እናት፣ አባቱ፣ ወንድም፣ እህቱ፣ ሌላም የሚያቀርበው ጓደኛም ሊሆን ይችላል። እነዚህ ሰዎች ከጎናችን ከተኙ በኋላ ቢያንኮራፉብን ምቾት አይሰጠንም፣ እንቅልፍም ላይወስደን ይችላል። አንዳንዴ ትራስ ምንቀይር ሰዎችም አለን። ትራስ አልተመቸውም ይባላል በተለምዶ። እንግዲህ ከትራስ ጋር ብቻ ሳይሆን ከአየር ቧንቧ መጥበብ፣ ከመተንፈሻ አካላት ጋር በተያዘ ከምላስ፣ ከላንቃ፣ ከመንጋጭላ ጋር ያለውን ተጽዕኖና ግንኙነት በደንብ ስላየን በጣም እጅግ ጥንቃቄ ተደርጎ መወሰድ ያለበት ጉዳይ ነው ወደ ቤተሰቦቻችን። ምክንያቱም የጤና እክል ተብሎ በቀላሉ የሚታይ ጉዳይ የለም። ውሎ አድሮ ቀናቶችን ቆጥሮ ሌላ ተጨማሪ ጉዳቶችን አድርሶብን በቀላሉ ሊታከም የሚችለው ወደ ከፍተኛ ደረጃ ደርሶ በኢኮኖሚ የሚጎዳን ሆኖ ወይ ደግሞ በውሎ አድሮ ሊታከም የማይችል የጤና እክልና ችግር እንዳይሆንብን የበሽታ ቀላል ነገር የለውም። ጉንፋን እንኳን ሰው በተለምዶ ቀለል አድርጎ ነው የሚያውና ከጉንፋን አቅም እንኳን በጣም የሰው ልጅን አቅም የሚያዳክም የሚያዝል፣ የምግብ ፍላጎቶችን የሚቀንስ፣ መብላታችን ደግሞ የራሱ ጠቀሜታ አለው። ማህበራዊ ግንኙነታችን ጉዳይ መፈጸም ካለበት ጉዳያችን እንዳንፈጽም ሊያደርገን ይችላል። ስራ ካለን ስራ ቦታችን ጋር እንዳንሄድ ሊያደርገን ይችላል። ሰዎች ሊጸየፉን ይችላሉ። ምክንያቱም ማንም ሰው ጤነኛ ያልሆነ ሰው ላይፈልገው፣ ላይቀርበው ወይ ደግሞ በፊት በነበረው አይነት ግንኙነት ላይቀርበው ይችላል እና በጣም በጣም ጥንቃቄ መደረግ ያለበት ጉዳይ ነው። እንደ ቀላል የሚታይ ነገር አይደለም። ምክንያቱም ጤና ነው። በቃ የሰው ልጅ መሰረታዊ ሁኔታው መሰረታዊ ነገሩ ጤና ነው። እስቲ ለምሳሌ ሁላችሁም ወደ አእምሯችሁ አስቡ። በጣም ደሞዝ በተጨመረልኝ ብለን የምናስብ የሆነ ቢዝነስ እየሰራን ወይ ጨረታ ተጫርተን ወይ ባሸነፍኩት ኖሮ ብለን የምናስብ ጋድ ፕሊስ ይሄን ያክል እንትን አድርግልኝ፣ ይሄንን ስጠኝ፣ ይሄን አሳካልኝ ምናምን ብለን ሁሌ በጸሎታችን ፈጣሪ የምንጠይቅ ሰዎች እንግዲህ እንወዳችኋለን፣ እናከብሯችኋለን። በጣም በጣም እስካሁን ከኛ ጋር ስለሆናችሁ እጅግ በጣም ደስ ይለናል። በቀጣይም ከኛ ጋር እንደምትቀጥሉ እምነት አለን። ጤናችሁ፣ ሰላማችሁ፣ ሁሉ ነገራችሁ የተባረከ የበዛ ይሁን። እንወዳችኋለን። ቻው ቻው።